ተደረገ ደካምጆ ተዛደገ የትብራነው ድግሱ ክራስቲከር ከነጂሱ ሳይንስ ደረሰል ደረሰ ዓለም ገዘከ በተበቆና ስፍራውን ተከማ ጅሬትን ጤና ይስጥልኝ እንደምን አላችሁ ተመልካቾቻችን ተፈጥሮና ሳይንስ ሳምንታችንን ተበቀን ነው ተገኘን 2017 እንዴት ነው የመጀመሪያው ወር ላይ ነው ያለነው አይደለ ጥሩ የሄደ እንደሆነ ተስፋ አደርጋለሁ ተፈጥሮና ሳይንስ በዚህ ሳምንት ስለ ጂኦሎጂ ወይም ስለ ስነ ምድር ልናወራ ወደናል የምድር ስር ሀብቶቻችን ምን ያህል ናቸው እንዴትስ እየተጠቀምን ነው ወደፊትስ እንዴት እንጠቀም የሚለውን እየተወያየንበት እየተነጋገርንበት ቆይታ እናደርጋለን ወደ መጀመሪያው ዝግጅታችን እንለፍና ዜና ወይም መረጃ ተፈጥሮና ሳይንስ የመጀመሪያው ጥንቅራችን ይሆናል እሱን ተከታተሉልን እያስተናገድኳችሁ ዮሐንስ ተስፋ አብሬም ቆይ ይሆናል ወደ ዜናው ኢትዮጵያ የአፍሪካ የኒኩሌር ሳይንስ እና ቴክኖሎጂ የበይነ መንግስታት የትብብር ስምምነት ሊቀመንበር ሆና ተመረጠች። ከመስከረም 6 ቀን 2017 ዓ.ም ጀምሮ በኦስትሪያ ቪና ሲካሄድ የቆየው 68ኛው የዓለም የአቶሚክ ኢነርጂ ኤጀንሲ ዓመታዊ ጉባኤ ሰሞኑን ተጠናቋል። በኢኖቬሽን እና ቴክኖሎጂ ሚኒስትር በለጠ ሞላ የተመራው የኢትዮጵያ ልዑክ በጉባኤ ላይ ተሳትፎ ያደረገ ሲሆን የተለያዩ የጎንዮሽ ውይይቶችንም አድርጓል። ኢትዮጵያ ከጉባኤው ጎን ለጎን የአፍሪካ ኒኩሌር ሳይንስ እና ቴክኖሎጂ የበይነ መንግስታት የትብብር ስምምነት ሊቀመንበር ሆና ተመርጣለች። ኢትዮጵያ ሊቀመንበርነቷን ከአልጄሪያ የተረከበች ሲሆን የኢኖቬሽንና ቴክኖሎጂ ሚኒስትር በለጠ ሞላ ደግሞ በሊቀመንበርነት ተሹመዋል። ቴክኖሎጂው በተለይም ለጤና፣ ለግብርና፣ ለማዕድን ልማት፣ ለአካባቢ ጥበቃ፣ ለኃይል ምንጭነት፣ ለኢንዱስትሪና ሌሎች ዘርፎች እንዲደግፍ በትኩረት እንደሚሰራ መናገራቸውን ከሚኒስቴሩ የተገኘው መረጃ ያመለክታል። መቀመጫውን አረብ ኤምሬት ያደረገው የዓለማችን ግንባር ቀደም የቴክኖሎጂ ቡድን G42 የአየር ንብረት ቴክኖሎጂን ለማዘመን ከአሜሪካው ኒቫዳ ኩባንያ ጋር አጋርነት መመስረቱን አስታወቀ። ሁለቱ ኩባንያዎች ስምምነት በዓለም ዙሪያ የአየር ሁኔታ ተንበያዎችን በከፍተኛ ሁኔታ ለማሻሻል በማሰብ የሰው ሰራሽ አስተውሎት ወይም AI መፍትሄዎችን በማዘጋጀት ላይ በማተኮር የሚከናወን መሆኑ ተገልጿል። የG42 እና ኒቫዳ ትብብር በኒቫዳ ኤርዝ2 ፕላትፎርም ላይ ተመስርቶ የሚከናወን ሲሆን ይህም ሰው ሰራሽ አስተውሎት በመጠቀም ከፍተኛ ጥራት ያላቸው የአየር ትንበያ ምስሎችን ለማቅረብ የሚያስችል ነው። የG42 እና ኒቫዳ ትብብር የመጀመሪያው ምዕራፍ የአየር ትንበያ ትክክለኛነትን ለማሳደግ የአየር ትንበያ በስኩዌር ኪሎ ሜትር መለየት የሚያስችል ሞዴል ማልማት ይሆናል። በዚህም በአረብ ኤምሬትስ አቡዳዊ የኦፕሬሽን እና ቴክኒካል ላብ የሚቋቋም ሲሆን ተቋሙም የጥናትና ምርምር ማዕከል በመሆን ሁለቱ ተቋማት በአየር ንብረት ላይ የሚሰሩት ስራ ዘላቂነት እንዲኖረው የሚያግዝ ነው ተብሏል። ማዕከሉ ከ100 በላይ ፔታባይት የጂኦሎጂካል መረጃዎችን በመጠቀም ተስማሚ የአየር ንብረትና የአየር ሁኔታ መፍትሄዎችን ለማዘጋጀት የሚደረጉ ጥረቶችን ለማሻሻል ይረዳል። የG42 ዋና ስራ አስፈጻሚ ፔንግ ዚያኦ ከኒቫዳ ጋር የተደረሰው ስምምነት አርቲፊሻል ኢንተለጀንስን ለፈጠራና በተግባራዊ መፍትሄዎች ለመጠቀም ያለን ቁርጠኝነት ያሳያል ብሏል። ኤርዝቱ የአየር ንብረት ቤተ ሙከራ በአቡዳዊ መመስረት የሁለቱም ወገኖች አቅምና እውቀትን በመረጃ ትንተና ላይ አንድ ላይ በማምጣት ዘላቂ መፍትሄ ለማበጀት ያስችላልም ሲሉ ተናግሯል። የኒቫዳ መስራችና ዋና ስራ አስፈጻሚ ጄንሰን ሁዋንግ በበኩላቸው ከG42 ጋር ያለው ትብብር አርቲፊሻል ኢንተለጀንስን በመጠቀም ትክክለኛነታቸው የተረጋገጠ የአየር ንብረት ሁኔታዎችን ለመረዳትና ለመተንበይ ወሳኝ እርምጃ ነው ብሏል። የG42 የአርቲፊሻል ኢንተለጀንስ እውቀትን ከኒቫዳ የኮምፒውተር ችሎታ ጋር በማጣመር በኢንዱስትሪዎችና በስነ ምህዳሮች ላይ ትርጉም ያለው ለውጥን የሚፈጥር የአየር ንብረት መፍትሄዎችን ለማምጣት እንደሚሰራ ማስታውቋል። በዓለም አቀፍ ደረጃ የጥንቸል ቀን በየዓመቱ ከመስከረም 18 ጀምሮ ለአንድ ሳምንት ይከበራልና እንደሚከተለው እንመልከተው። በየዓመቱ በሴፕቴምበር 4ኛ ቅዳሜ ዓለም አቀፍ የጥንቸል ቀን የቤት ውስጥና የዱር ጥንቸሎች ጥበቃና እንክብካቤን ያበረታታል። ዓለም አቀፍ የጥንቸል ቀን በ1998 በራቢት ቻሪቲ ተጀመረ። ይህ ድርጅት አሁን ባይኖርም የጥንቸል አፍቃሪያን ግን አሁንም በዓሉን በየዓመቱ ያከብሩታል። ጥቂት ስለ ጥንቸሎች ያሉ እውነታዎችን በመዳሰስ እናያቸው። በዓለም ዙሪያ ከ30 በላይ የጥንቸል ዝርያዎች ሲኖሩ ፒግሚ
ቻንቻሎች ደግሞ ከ8 ኢንች ርዝማኔ ያነሱና ክብደታቸው ከ1 ፓውንድ ያነሰ ነው። አብዛኞቹ ጥንቻሎች ጆሮአቸው ወደ 18 ዲግሪ ማዞርም ይችላሉ። የሽክርክሪት የደምጽን ትክክለኛ ቦታ ሊያመለክትም ይችላል። ጥንቻሎች የሚስጥር ኮድን በመጠቀም ይግባባሉ። ጥንቻሎች ውስጥ ከመጠን በላይ ያደጉ ጥርሶች የተለመዱ ናቸው፣ ምክንያቱም የጥርሳቸው እድገት አይቆምም። ካሮት ለነሱ እንደሚመስለን ምርጥ ምግብ አይደለም። የስራ አትክልቶች የጥንቸል አመጋገብ ተፈጥሯዊ አካልም አይደሉም። ካሮቶችም በስኳር የበለጸጉ ስለሆኑ አልፎ አልፎና በትንሽ መጠን ብቻ ነው የሚመገቡት። ጥንቸሎች አስደናቂ አትሌቶችም ናቸው። በአንድ ዝላይ እስከ 90 ሴንቲሜትር መዝለል ይችላሉ። ዛሬ በዓለም አቀፍ ደረጃ ቀኑ ሲከበር ጥንቸሎችን ወደ ቤት በማምጣት ግንዛቤ በመፍጠር ዛሬ ያመጡትን ይሁን ከዚህ በፊት ያሉትን በመንከባከብ ፎቶግራፎችን በማጋራትና በመጫወት የጥንቸል ወዳጆች ያከብሩታል። ሌሎችም ጥንቸልን ለመውደድ ጥረት እያደረጉ ቀኑን ያሳልፉታል። ፈረንሳይ በዓለም ላይ የመጀመሪያዋ የአርቲፊሻል ኢንተለጀንስ ሚኒስትር ሾመች። የፖለቲካ አለመረጋጋት ውስጥ ያለችው ፈረንሳይ ከፓሪስ ኦሎምፒክ መስተንግዶ በኋላ ወደ ቀድሞ የፖለቲካ ትኩሳቷ ተመልሳለች። በድንገት ካቢኔያቸውን በመበተን አዲስ የሕግ አውጪ ምክር ቤት ምርጫ እንዲካሄድ ያደረጉት ፕሬዚዳንት ኢማኑኤል ማክሮን አዲስ ካቢኔ በማዋቀር ላይ ናቸው። ፕሬዚዳንቱ በአዲሱ ካቢኔያቸው ውስጥ የሰው ሰራሽ አስተውሎት ወይም አርቲፊሻል ኢንተለጀንስ ሚኒስትር የሾሙ ሲሆን የሃርቫርድ ዩኒቨርሲቲ ምሩቅ የሆኑት ክላራ ፓፓዝ ደግሞ አዲስ የተቋቋመውን የሰው ሰራሽ አስተውሎት ሚኒስቴር እንዲመሩ ተመርጧል። ክላራ ቻፓዝ ከዚህ ቀደም የፈረንሳይ ቴሌኮሙኒኬሽን ቴክኖሎጂ ኩባንያን በስራ አስኪያጅነት የመሩ ሲሆን በስኬታማነትም ይታወቃሉ ተብሏል። ፕሬዚዳንት ማክሮን ቻፓዝን ሚኒስትር አድርገው የሾሙት ፓሪስን የሰው ሰራሽ አስተውሎት ማዕከል የማድረግ ዓላማ ስላላቸው እንደሆነ ዩሮኒውስ ዘግቧል። ዘገባው አክሎም በሰው ሰራሽ አስተውሎት ላይ ዓለማችንን እየመራች ያለችው አሜሪካንን ለመፎካከር ፈረንሳይ እቅድ እንዳላትም ጠቅሷል። የዓለማችን የመጀመሪያውና ሁለተኛው ሰው ሰራሽ አስተውሎት ጉባኤ በለንደን እና ሴኡል የተካሄደ ሲሆን ፓሪስ ሶስተኛውን ጉባኤ የፊታችን የካቲት ለማዘጋጀት እቅድ እንዳላትም ተገልጿል። ቻት ጂፒቲ አሁን ላይ በዓለማችን ካሉ የሰው ሰራሽ አስተውሎት ውጤቶች ቀዳሚው ሲሆን ፈረንሳይም ሚኒስትራል የተሰኘውን ተመሳሳይ ኤአይ አስተዋውቃለች። መረጃው የአልአይን ነው። በሚል የግል ክሊኒክ ውስጥ አንድ ደንበኛን እስከ 7000 ባህት ወይም 150 ዶላር ክፍያ ሲያስከፍል እንደነበር ተነግሯል። ግለሰቡ አክሎም እስካሁን ቀዶ ጥገና ሕክምና ካደረግኩላቸው ተገልጋዮች ውስጥ ቅሬታ ያቀረበ አልነበረም ያለ ሲሆን በቅርቡ ሕክምና ያደረገለት አንድ ደንበኛው ግን ሕክምናው አልሰራልኝም እንዳለው ለፖሊስ ተናግሯል ተብሏል። ዘገባው የኦዲቲ ሴንትራል ነው። በኪሎ ከ13000 ብር በላይ የሚያወጣው የጃፓን ሩዝ። የዓለማችን ውድ ሩዝ ከጣዕሙ ባሻገር በፋይበርና ቫይታሚን ቢ ከመደበኛው ነጭ ሩዝ በብዙ እጥፍ ይልቃልም ተብሏል። ሩዝ በዓለማችን በርካቶች በተመጣጣኝ ዋጋ ይሸምቱታል የሚባል አይነት የምግብ አይነት ነው። የተለየ ጣዕምና መልክ ያለው ሩዝ ግን ከስጋ ዋጋ በእጅጉ ይልቃል ተብሏል። በጃፓኑ ቶዮ ራይስ ኮርፖሬሽን የሚመረተው ሩዝ በዓለማችን የድንቃድንቅ መዝገብ ሰፍሯል። ኪንሜማይ ፕሪሚየም የሚል ስያሜ የተሰጠው ይህ ሩዝ አምስት በዓለም አቀፍ ደረጃ በጥራታቸው ሽልማት ያገኙ የሩዝ ዝርያዎችን በማጣመር የተፈጠረ ነው። የሩዝ አምራቹ ኩባንያ ከ17 ዓመት በፊት ያስተዋወቀው ዘመናዊ ቴክኖሎጂ አምስቱን የሩዝ ዝርያዎች ልዩ ጣዕምና መልክ እንዲኖራቸው አድርጎ ለማዘጋጀት 6 ወራት ይፈጅበታል ተብሏል። የዓለማችን ውድ ሩዝ ሲፈለፈል የአልማዝ ፈርጥ ያላቸው የሚመስሉ ፍሬዎችን እንዲያወጣ መደረጉም ለሚወጣበት ወጪ የሚመጥን አስመስሎታል። ኪንሜማይ ፕሪሚየም ከልዩ ጣዕሙ ባሻገር በፋይበር እና ቫይታሚን ቢ ከመደበኛው ሩዝ በብዙ እጥፍ ይልቃልም ተብሏል። ከተለመደው ነጩ ሩዝ 6 እጥፍ በሽታን የመከላከል አቅም የሚያጎለብቱና ጤናን የሚጠብቁ ንጥረ ነገሮችን የያዘ መሆኑ የተገለጸ ሲሆን የታጠበና ሲቀቀል ደስ የሚል ሽታ ያለው ስለመሆኑም ተነግሮለታል። የዓለማችን ውድ ሩዝን የሚያመርተው የጃፓኑ ኩባንያ በጥራታቸው ዓለም አቀፍ ሽልማት ያገኙ የሩዝ ዝርያዎችን ከአርሶ አደሮች ሲገዛ ከተለመደው ነጭ ሩዝ በ7 እጥፍ ዋጋ ጨምሮ ይገዛልም ነው የተባለው። ይህም ዋጋውን አንሮ የዓለም አቀፍ ድንቃድንቅ መዝገብ በ2024 የዓለማችን ውድ ሩዝ ብሎ እንዲመዘግበው አድርጎታል። ሩዝ በብዛት በመጠቀም ከዓለማችን ሀገራት ቻይናና ህንድ ቀዳሚውን ደረጃ ሲይዙ፣ ጃፓን 8ኛ ደረጃ ላይ ተቀምጣለች። እንግዲህ ዜናውን እንደተከታተላችሁት ነው። ከተለያዩ ሚዲያዎች ለእናንተ ይሆናል ይመጥናል ብለን መራርጠን ያቀረብናቸው መረጃዎች ተከታተላችሁ። ቅድም ስላችሁ እንደነበረው ስለ ስነ ምድር እናወራለን። ስለ ስነ ምድር ሲወራ ደግሞ ዋነኛ ባለሙያዎቹ ጂኦሎጂስቶች ወይም የስነ ምድር ተመራማሪዎች ናቸው። ዛሬ የአዲስ አበባ ዩኒቨርሲቲ መምህር፣ የስነ ምድር ተመራማሪ ጂኦሎጂስት ከሆኑ ፕሮፌሰር ጋር ቆይታ አድርጌያለሁ። ከእሳቸው ጋር ያደረግኩትን ቆይታ ተከታተሉልኝ። እኔ ደግሞ ተመልሼ የመጣ ይሆናል።
እንግዲህ ተፈጥሮና ሳይንስ ላይ ናችሁ። ተፈጥሮና ሳይንስ በዚህ ሳምንት ቀደም ሲል ስነግራችሁ እንደቆየሁት የጂኦሎጂስት ወይም የምድር ውስጥ ሀብቶቻችን እንዴት ያሉ ናቸው፣ በምን መልኩ ውስጥ እየተጠቀምናቸው ነው በሚለው ዙሪያ ቆይታ እያደረግን እንገኛለን። አሁን ደግሞ ከእንግዳ ጋር ተገኝቻለሁ። እንግዳይ ራሳቸውን ያስተዋውቁልኝና እንጀምራለን። እጅግ በጣም አመሰግናለሁ ስለመጡ። እኔም በጣም አመሰግናለሁ ይህን አጋጣሚ በማግኘቴ። ስሜ ገዛኸኝ ይርጉ እባላለሁኝ። አዲስ አበባ ዩኒቨርሲቲ የተፈጥሮ ሳይንስ እና አቀመር ኮሌጅ በስነ ምድር ትምህርት ክፍል መምህር እና ተመራማሪ ነኝ። እጅግ በጣም አመሰግናለሁ። ስለዚህ ዛሬ ለምናወራው ጉዳይ ተገቢውን ሰው ይዤ ተገኝቻለሁ ብዬ አስባለሁ። እንግዲህ ይህ የስነ ምድር ጉዳይ ፕሮፌሰር፣ ጂኦሎጂ ሲነሳ ቅሪተ አካሎች አብረው ይነሳሉ እና የኢትዮጵያን ውስጥ ያሉ ቅሪተ አካል ቅርሶች፣ ቅሪተ አካል ግኝቶች ከኢትዮጵያ ታሪክና አጠቃላይ የሀገሪቱን ታሪክ ከማወቅ አንጻር፣ የአየር ሁኔታዎችን ከመተንበይ አንጻር፣ ከተለያየ ነገር አንጻር እንዴት ይታያሉ ቅሪተ አካሎች ከሚለው እንነሳ። ስነ ምድር እንለዋለን፣ ወይም የምድር ጥናት የምድር ሳይንስ እንደማለት ነው። ምድር ስንል እንግዲህ ምድር ፕላኔት ነች፣ በሌላ ቋንቋ ማለት ነው። በፀሐይ ዙሪያ ካሉ ፕላኔቶች አንዷ ነች እና ልዩ ፕላኔት ነች። እንደምናውቃት ምድር የተለየች ነች። በዚህ አንጻር እንግዲህ ራሷ አካሄድ አላት። በፕላኔቶች መካከል በፀሐይ ዙሪያ ትዞራለች። ብዙ ሰው ያውቀዋል። ግን ምድር ስንል ደግሞ ውስጧን ጭምር ነው። አሁን ብዙዎቻችን የምናውቀው ገጸ ምድሯን ነው፣ ላይኛውን አካል ወይም ትንሽ ጠለቅ ብለን አፈሩን፣ እጽዋቱን፣ እንስሳቱን ከዛም ደ ትንሽ ጠለቅ ብለን አንዳንዴ ማዕድናት የሚገኙበትን አካባቢ በተለይም ደግሞ የከርሰ ምድር ውሃ አሁን አብዛኛው የሚያውቀው ሰው ይህንን ነው። ግን የምድር ጥናት ከዛም ያለፈ ነው፣ ከዛም የጠለቀ ነው፣ የሰፋ ነው እና ብዙ ዘርፎችም አሉት። ሁሉንም ዘርፍ መናገር እኔም አልችልም። ዋናው ግን ምንድነው ምድር ሳይንስ ስንል ምድር ምንድነች፣ እንዴት መጣች፣ ውስጧ ምን ይገኛል፣ ከምን ተፈጠረች፣ መቼ፣ ታሪክም አላት እና ያን ሁሉ ነገር የሚያጠና ከዛም ጋር አብሮ ደግሞ ሀብቶች አሉ። እንግዲህ የሰው ልጅ በተለይ ያው ከሌሎች ህይወት ካላቸው ነገሮች ሁሉ አልፎ ተርፎ ራሱን በእውቀትና በክህሎት ያዳበረ ስለሆነ ይጠቀማል ከምድር እና አብዛኛው በተለይ በአሁኑ ዘመን ዘመናዊ ህይወት የምንጠቀምባቸው ነገሮች ከምድር የሚገኙ ናቸው። ምድር ስንል እንግዲህ አሁን ዝርዝር ብለን በኋላ እንመጣለን። ሀብቶች አሉ፣ ብዙዎቻችን የምናውቀው ማዕድናት ናቸው። ወርቅ ወይም ነዳጅ ወይም ከርሰ ምድር ውሃ፣ የተለያዩ ሀብቶች አሉ እና እነሱ ሁሉ የሚመጡት እንግዲህ ከምድር ነው። ምድር ስንል እንደዛ ነው። ከዛም የበለጠ እንግዲህ አደጋዎችም አሉ። ምድር ስንል እንግዲህ አሁን ሰሞኑን እንኳን ሀገራችን የተከሰቱ እንደ መሬት መንሸራተት ወይም የእሳተ ገሞራ ፍንዳታ፣ የምድር መንቀጥቀጥ፣ እነኚህ በሙሉ ይህን ሁሉ ያጠቃለለ እውቀት ከእውቀትም ከሳይንሱ በተረፈ ጠቀሜታ ያለው ጉዳትም ያሉትን ነገሮች ሁሉ አጠቃሎ የሚያጠና ሳይንስ ነው ምድርን በተመለከተ። ወደ እንትኑ እንመለስ። አሁን እንግዲህ የቅሪተ አካል ላይ ያነሳሁትን ጥያቄ እንመለስና እሱን እስቲ ምድር ሳይንስ አንጻር ስንመለከተው ቅሪት አካል ስንል የአካል የቀረ ነገር ማለት ነው። ወይም በአንድ ወቅት ህይወት የነበረው ነገር በአሁኑ ሰዓት ሞቶ ግን በቅሪት መልክ የምናገኘው ማለት ነው። ይህ እንግዲህ ብዙ ነገሮችን ሰፊ ነገሮችን ያጠቃልላል። ቀደም ሲል ህይወት የነበራቸው ወይ እንስሳት ይሆናሉ ወይ እጽዋት ይሆናሉ። እነኚህ አካላት በሆነ መልኩ የምናገኝባቸው ሁኔታዎች ቅሪተ አካል ይባላል። ይህ በጣም ሰፊ ራሱን የቻለ የስነ ምድር ሳይንስ ዘርፍ ነው። ፔሊዮንቶሎጂ ይባላል፣ ወይም የጥንት ህይወትን የሚያጠራ ማለት ነው። ቃልም የለው። ከዛ ደግሞ ያነሰ በጣም ጥቃቅን ማይክሮስኮፒክ የሆኑ ማለት በአይን የማይታዩ ነፍሳት ሁሉ ያሉበት ነገር እና ይህን ሁሉ ዘርፍ የሚያጠና ፔሊዮንቶሎጂ ይባላል፣ ወይም የጥንተ ህይወት ጥናት ይባላል። ይህን እንግዲህ ነገሩን ቀለል ስናደርገው በምሳሌም ልንጠቅስ እንችላለን። አሁን በእኛ ሀገር እንግዲህ ሉሲ ወይም ድንቅነሽ የምትባላለች አይደለ? ድንቅነሽ ዓለም የሚያውቃት እኛም የምንኮራባት ምንድነች ድንቅነሽ ስንል እንግዲህ አሁን ቅሪተ አካል ነች።
ምን ውስጥ ነው የተገኘችው? አለት ውስጥ ነው የተገኘችው። ምንድን ነው የምታሳየው? የድሮ መልኳን፣ የድሮ ገጽታዋ፣ አቋቋሟን፣ ሰውነቷን አጥንት ነው አይደለም የሚገኘው። ይሄ አሁን በዘመናት መካከል በሺህ ዓመታት በሚሊዮን ዓመታት አጥንት ወደ አለትነት ይቀየረ በጣም ቀስ በቀስ በመልኩ። ዞሮ ዞሮ ግን ያንን ቅሪተ አካል እንለዋለን። ስለዚህ የድንቅነሽ ሉሲ ቅሪተ አካል አንድ መነሻ ነው። ምን ነገር ሰጠን? አሁን እንዴት ተገኘ? ምን ያህል እድሜ አለው? ምን ያንስ የሚያሳየን ነገር አለ ስንል እንግዲህ የታወቀ ነገር ነው እንደምናውቀው ከ3.2 ሚሊዮን ዓመታት በፊት የነበረች እንስሳ ነች። ገጽታዋ ምን ይመስላል? ለሰው ትቀርባለች፣ ግን ሙሉ ሰው አይደለች። በእግሯ መሄድ የጀመረች ወይ ጦጣዊ ዝንጀሮ እንደምንለው አይነት ነገር፣ ያ ቅሪተ አካል ነው። ከምን ተገኘ? ከምድር ሳይንስ ጥናት፣ አለት ውስጥ ድንጋይ ውስጥ እየተቆፈረ ነው የሚገኘው። እና ይሄ አለ የስነ ምድር ታሪክን ከማስረዳት አንጻር እንግዲህ አሁን ቅድም እንዳልኩት ምሳሌ መስጠቴ ነው። እንደ ዳይኖሰርስ የሚባሉ አሉ። እነኚህ ግዙፍ በራሪዎች ናቸው። አንዳንዶቹ መሬት ላይ የሚራመዱ የሚሮጡ እንስሳት ነበሩ። በጣም ግዝፈት የነበራቸው እንስሳት ነበሩ በአንድ ወቅት። ከምን ተገኘ ይሄ? አሁን እነኚህ እንስሳት የሉም፣ ጠፍተዋል። ለአንዴና ለመጨረሻ ጊዜ ጨርሶ ኤክስቲንክሽን እንለዋለን ይህንን፣ ጠፍተዋል። ግን ቅሪታቸው ይገኛል። ቅሪታቸው በእኛ ሀገር እንኳን እስካሁን እንዲሁ ምልክታቸው ካልሆነ በስተቀር የተገኘ ነገር የለም። ግን ምልክቶች ተገኝተዋል። እነኚህ እንስሳት ዳይኖሰሮች የነበሩት እንግዲህ የዛሬ 65 ሚሊዮን ዓመታት በፊት ነው። እንዴት ይቆጠራል ይሄ ዓመታት ሲባል እንግዲህ አሁን ወደ ሳይንሱ መምጣት አለብን ማለት ነው። ግን ዘዴዎች አሉ፣ ብልሃቶች አሉ፣ ይህንን እድሜ የምናውቅበት መንገድ አለ። እና ይሄ እንግዲህ ከምድር ታሪክ አንጻር ስንመጣ ከ65 ሚሊዮን ዓመታት በፊት እነኚህ እንስሳት ዓለም ላይ እንደልባቸው ከወዲያ ወዲህ እያሉ ይኖሩ የነበሩ ግዙፍ ነው። በዛ ጊዜ እነኚህን እንስሳት ደግሞ ለማኖር ወይም እነኚህ እንስሳት የሚመገቡት ምግብ ደግሞ መኖር አለበት። ግዙፎች ናቸው። ስለዚህ በዛ ጊዜ የነበረውም የአየር ንብረት የአየር ጸባይ፣ ዝናቡ፣ ጫካው፣ ሙቀቱ ሁሉ የተመቻቸ ነበር ማለት ነው። እንግዲህ ይሄ የስነ ምድር ታሪክ ከየት ጀምረን ከየት ተነስተን አሁን እዚህ ላይ ደረስን የሚለውንም የሚጠናበት ነው። ተመልካቾች እንደምታስታውሱት እንግዲህ ከዚህ በፊት ቀንጭበን በምናቀርብላችሁ ፊልም እይታ ውስጥ በአንድ ወቅት ከሺህ ዓመታት በፊት ደን የነበረበት አሁን ግን እንዴት ሆኖ ጠፋ የሚለውንም በፊልም በተወሰነ የዘጋቢ ፊልም ያሳየናችሁ እንደሆነ ይታወሳልና፣ እንደው ፕሮፌሰር እዚህ ጋር እንትን ላይ ልመለስ እስቲ ኢትዮጵያ ጋር እንምጣና ደግሞ እንደው በዚህ የቅሪተ አካል ሂደት ውስጥ አልፈን አሁን ያለንበት ላይ ደረስን። ኢትዮጵያ ያሏት የምድር ውስጥ ወይም የምድር ስር ሀብቶች ተለይተው ይታወቃሉ ወይ? አብራርተው ቢነግሩኝ ደስ ይለኛል። እዚህ ላይ የምድር ውስጥ ሀብቶች ምን ይባላሉ፣ ምንድን ናቸው ብለን ስናስብ እንግዲህ የተለያየ አይነት ሀብቶች ናቸው ያሉት። በእኛ ሀገር ውስጥ ያሉትን በኋላ እንመጣበታለን። በአጠቃላይ ግን ምድር ውስጥ ሊገኙ የሚችሉ ምን አይነት ሀብቶች ናቸው? አንዳንዶቹ በጠንካራ መልኩ ሶሊድ እንላቸዋለን፣ ጠጣር መልኩ ይገኛሉ። እነኚህ እንግዲህ አሁን የምናውቃቸው ወርቅ አለ፣ መዳብ አለ፣ የተለያዩ ጌጣጌጥ ማዕድናት አሉ፣ የኢንዱስትሪ ማዕድናት የምንላቸው አሉ በሙሉ እነኚህ ከምድር ውስጥ የሚወጡ በጠጣር መልኩ ማለት ነው። ያው የታወቀ ነው። የሀገራቱ እንደ ሁኔታው ብዙ ሀብቶች ይገኛሉ። የም ሀገር አለ ወርቅ፣ አሁን የታወቀ ነው ከጥንት ጀምሮ። መዳብ አለ፣ ብረት አለ፣ ብዙ ነገሮች አለት ውስጥ ይገኛሉ። አለት ውስጥ ነው ቁጭ ብለው ተዘጋጅተው ሳይሆን፣ ያው እውቀት አለው እሱ የሚገኙበትን ብልሃት አለው የሚወጣበት። ሌላ መልኩ በፈሳሽነት መልክ ደግሞ ይገኛል። ከዚሁ ይሄ እንግዲህ የሚታወቀው ነዳጅ ዘይት ይባላል፣ ፔትሮሊየም ይባላል፣ ጋዝ ይባላል። እኛም ሀገር በወጋዴን በሌሎችም ቦታዎች እንግዲህ እነኚህ ግኝቶች እንዳሉ እናውቃለን። በፈሳሽ መልኩ ማለት ነው። የት ነው የሚገኘው? እንዴት ነው የሚገኘው? እንዴት ነው የሚጠናው የሚለው ራሱን የቻለው ነው። ይሄ አንድ ሀብት ነው በፈሳሽ መልኩ። ሌላ በፈሳሽ መልኩ ደግሞ የምናገኘው ትልቅ ሀብት እንደውም መናቅ የሌለብን ውሃ ነው። ውሃ በዓለም ላይ በጣም አንገብጋቢ ጥያቄ እየሆነ እየመጣ ነው። በውሃ ምክንያት ጦርነቶች ይመጣሉ፣ በአባይ ምክንያት እንደዚህ እንላለ። የከርሰ ምድር ውሃ የሚባላል ከርሰ ምድር አለት ውስጥ የሚገኝ አለቶች ውስጥ ቁጭ ብለው የሚገኛል። እና እሱ ኦፍኮርስ ያው ጥናት ይፈልጋል፣ የት ቦታ እንደሚገኝ ምን ያህል እንደሚገኝ ጥራቱ እንደዚህ የሚባል ነገር አለ። ግን ውሃ ትልቅ ሀብት ነው።
በሀገራችን አሁን ይሄ በጣም ሰፊ ጥናት የሚደረግበት ብዙ ጠቀሜታም የሚሰጥ ነው በየቦታው። ይሄ አንድ አይነት ሀብት ነው በፈሳሽ መልኩ። በፈሳሽ መልኩ ደግሞ እንደገና ጂኦተርማል የሚባል አለ። እሱም ከጋዝም ጋርም ይገናኛል። እሱ የእንፋሎት ኃይል የሚባል ማለት ነው። አሁን እኛ ሀገር በጣም በዚህ የታደለች ነች። ስምጥ ሸለቆ የሚባል አለ። እሱን ተከትሎ አፋርን ይዞ ከርሰ ምድሩ በስር ማለት ነው 3-4 ኪሎ ሜትር 7 ኪሎ ሜትር ውስጥ የፈላ ነው ውሃ ነው የምናገኝ። የፈላ ሲባል ዝም ብሎ የፈላ ብቻ ሳይሆን በ300 200 ዲግሪ ሴልሲየስ እና ጉልበት ያለው ነው። ይሄ ደግሞ ለጂኦተርማል ለእንፋሎት ኃይል ኤሌክትሪክ ሊያወጣ የሚችል ብዙ ነገሮች ሊያወጣ የሚችልበት ነው። ለመዝናኛም እየሆነ በየቦታው እንደ ሶደሬ እንደዚህ የሚባሉ ቦታዎች አሉ። እነኚህ ሀብቶች አሉ ማለት ነው። እንግዲህ በፈሳሽ መልክ፣ በጠጣር መልክ፣ እንደኔ ደግሞ በትነት ወይም በጋዝ መልክ የሚገኝ ይሄ ሁሉ እንግዲህ የከርሰ ምድር ሀብት ነው። ወደ ኢትዮጵያ ስንመለስ እንደ ተመራማሪ ተለይተው ይታወቃሉ በዚህ ልክ አሁን እርስዎ በሚሉ ይልክ ተለይተው የሚታወቁ ከሆነና ካሉ ለብዙ ነገሮች ካርታ ይሰራል። ለቱሪዝም ካርታ ይሰራል። እንደው ለዚህ የቱሪዝም ሀብቶቻችን እዚህ ያሉ ተብሎ ፕላን ይሰራለታል አይደለ? ማሳወቂያ እንደዛው ለኛ የኢትዮጵያ የማዕድን ሀብቶች ካርታ አላቸው ወይ? ማፕ ተደርገዋል ወይ? የተለያዩ ማዕድናት የት ቦታ እንዳሉ ከሞላ ጎደል በጥናት የተደረሰባቸው አሉ፣ ይታወቃሉ። ካርታ ላይም ተቀምጧል፣ ይቀመጣል። ግን በቱሪስት መልኩ እንደሚባለው ሳይሆን የቱሪስት ያው ለአብዛኛው ሰው በሚረዳው መልኩ የሚቀርብ ነገር ነው። ይሄ ግን ባለሙያ ነው። ካርታ ሞልቷል። ማዕድን ሚኒስቴር ቢካሄድ እኛም አካባቢ ዩኒቨርሲቲ አካባቢ ብንሄድ እንደዚሁ ካርታ ላይ ሰፍረው የሚታወቁ ማዕድናት የት እንደሚገኙ ካርታ ላይ ሰፍረው ተቀምጠዋል፣ የት እንደሚገኙ። እኛ ጋር እንግዲህ በጣም ብዙ ስራ ይቀራል። ገና መጀመራችን ነው። እዚህ ላይ ነው እንግዲህ ማስተዋል የሚገባ ምን ያህል አለን የሚለውን እያደር ነው የሚታወቀው። እያደ ነዳጅ ለምሳሌ አሁን የነዳጅ ዘይትና ነዳጅ ጋዝ አለ። ከተገኘ ዓመታት አልፈዋል። 50-60 ዓመታት ሆኗል። ያው በየጊዜው ይሞከራል ለማውጣት ለመጠቀም እንዳለ ተቀምጧል። እዛ ብቻ አይደለም ያለው። አሁን ተጨማሪ ስራ ተጨማሪ ምርምር እና ጥናት እየተደረገ ነው። ማን ነው ይህንን የሚያደርገው? በነገራችን ላይ የማዕድን ነገር ምናልባት በኋላ እንመጣበት ይሆናል። የማዕድን ፍለጋ የማዕድን ጥናት ገንዘብ ብዙ ይፈልጋል፣ ብዙ ጥናት ይፈልጋል። እና በአንድ በኛ ሀገር ችሎታ ብቻ የሚሰራ ሳይሆን በኢንቨስትመንት የሚሰራ ነው። ማለትም የውጭም የኛም ሀገር እየተጀመረ ነው። ኩባንያዎች እየተቋቋሙ እዛ ላይ ወደ ጥናት፣ ወደ ምርምር፣ ወደ ፍለጋ ይገባሉ። የማዕድን ፍለጋ ግን ተፈለገ ማለት ተገኘ ማለት አይደለም። ብዙ ገንዘብም ፈሶበት በቂ ነገርም ላይገኝ ይችላል። ስለዚህ እዛ ላይ የሚሰማሩ አካላት ኩባንያዎች ማለት ነው፣ በዚህ አይነት ነው የሚጫወቱት። አንዳንዴ ያገኛሉ፣ ሲያገኙ ደግሞ ጥሩ ነገር ያገኛሉ። አንዳንዴም ደግሞ ያ አያገኙም፣ ወይም ትንሽ ምልክት ተገኝታ በቂ ላትሆን ትችላለች፣ አዋጭ ላይሆን ይችላል። እንሳቶ ካልቀረ እኔም ያለኝ ጥያቄ ነው እንግዲህ እንደ ኢትዮጵያ ላለ እንደኛ ሀገር ላለ ታዳጊ እና ያው በአንጻራዊ ድሃ ሀገር የማዕድን የማውጣትና የከርሰ ምድር እና ሀብት አውጥቶ መጠቀሙ አስቸጋሪ ሊሆን ይችላል፣ ከአቅም አንጻር፣ ከገንዘብ አቅም፣ ከቴክኖሎጂ አቅም፣ ከተለያየ ነገር እና ሌሎች ዓለማት ላይ እንግዲህ እንደምናውቀው የሚደረግ ነገር አለ አይደለ? የውጭ ሀገር ካምፓኒዎችን የማዕድን አውጪ ተቋማትን በማስገባት እና በጋራ ተጠቃሚነት ጋር አብሮ የሚሰራና ምን ያህል እኛ ሀገር ተሄዶበታል ብለው ያስባሉ? እንደው ለምንድነውስ ገፍተን መሄድ ያልቻልነው? ሌሎች እንደው እነ ናይጄሪያ እንደምናውቀው የባከነ የባክን ብለው የሚወጣው ወጥቶ ለሀገሪቱ ጥቅም ይውላል፣ ያልሆነው ደግሞ ይሄዳል፣ ወደ ውጭ ይሄድባቸዋል ምናምን እና ምን ያህል ጥረት አድርገናል እኛ ሀገር? ዋናው ፍለጋ ላይ የሚሰማሩ አካላት ኩባንያዎች በዚህ መልኩ ነው የሚመጡት። ብናገኝ ብናጣ ብለው ነው እንግዲህ። በዚህ ላይ ደግሞ ነገሮች መመቻቸት አለባቸው። አንዳንድ ሀገሮች በራቸውን በጣም ከፈት ያደርጋሉ፣ ሁኔታውን ያመቻቹላቸዋል። እኛ ሀገር በነገራችን ላይ ብዙ ነገሮች ተመቻችቶ ብዙ ኩባንያዎችም ገብተው ብዙ ጥናትና ምርምር በየቦታው እየተካሄደ ነው። አሁን ባለው ሁኔታ እንግዲህ አልፎ አልፎ ያው መቀዝቀዝ መሞቅ ነገር ይኖራል እንጂ ብዙ ኩባንያዎች ገብተው በነዳጅ ፍለጋ
በእነኚህ በብረት ፍለጋ ብዙ ኩባንያዎች ቦታ ይሰጣቸዋል። ያ የነሱ ይዞታ ይሆናል። ጥናት ያደርጋሉ፣ ይመራመራሉ፣ ፍለጋ አለ። ብዙ መሳሪያ፣ ብዙ ውቀት ያፈሳሉ እና ብዙ ጥናት ተደርጎበታል። ግን ወደ ምርት አልገባም። ለምሳሌ አሁን አፋር ውስጥ ፖታሽ የሚባል አለ። በዓለም ላይ ከሚገኙ ክምችቶች ውስጥ አንዱ ነው ተብሎ ሰፊ ጥናት ተደርጎበት ብዙ ኩባንያዎች ገብተው ወደ ምርት መድረስ ደረጃ ላይ እየተቃረቡ ነበር። በአሁኑ ሰዓት ደግሞ ቀዝቅዟል። በሌላም በነዳጅ ፍለጋ አሁን ኦጋዴን ብትል ኦሞ ሸለቆ የሚባል አለ። በዚህ በጋምቤላም በኩል ሊገኙ ይችል ምልክት ሊያሳዩ ይችላሉ ተብሎ የሚገመቱ ቦታዎች አሉ፣ ቅድመ ሁኔታዎች እና ያንን ደግሞ የኢትዮጵያ ጂኦሎጂካል ሰርቬይ ጥናት አድርጎ የአለቶችን አይነት አጥንቶ ካርታ አዘጋጅቶ ይህንን ነው ያቀርባል ለኩባንያዎች፣ ለውጭ ኩባንያዎች። የእኛም አሁን በነገራችን ላይ ሀገር ውስጥም ባለሀብቶች እዚህ ነገር ውስጥ እየገቡ ናቸው። ያው ቁማርነትም ቢኖረው ከተገኘ ደግሞ አንዴ ማፈስ ስለሆነ ማለት ነው። እና በዛ ምክንያት ነው እንግዲህ ነገሮች መመቻቸት አለባቸው። የውጭ ኢንቨስትመንት ልክ እንደማናቸውም ኢንቨስትመንት ለመሳብ ኢንቨስተሩን ወይም ባለ ሀብቱን የሚስቡ ነገሮች ተወዳዳሪነት ማለት ነው። ብዙ ሀገሮች ሁኔታቸውም የተመቻቸ ነው፣ የመገኘት እድሉም ሰፊ ነው። በእኛ በኩል ግን እነዚህ ዝግጅቶች ይቀራሉ። አሁን በቅርቡ ማዕድን ሚኒስቴር እነዚህ ነገሮችን ለማመቻቸት ካርታዎችንም በአዲስ መልክ ለማሰራት ጥረት እያደረገ ነው። በጣም ጥሩ። እንግዲህ አሁን ሌላው እዚህ ጋር ማንሳት ያለብን ይመስለኝ ባህላዊው የማዕድን ማውጣት ምን ያህል ተመካሪ ነው፣ እንደው ያንን ለማዘመንስ ምን መደረግ ይገባዋል የሚለው ላይ የተወሰነ ብናወራበት ደስ ይለኛል። ያው ባህላዊ ማዕድን ማምረት ማለት ያው በቃ በትንሽ ቴክኖሎጂ ማለት ነው። ጉልበት በመዶሻ አካፋ እንደዚህ አይነት ነገር ነው እና ከዛ ከፍ እያለ በሄደ ቁጥር ትክክለኛው የማዕድን ማውጣት ደረጃ ይመጣል። ስለዚህ ባህላዊ እንትኖች የተወሰነ ቴክኖሎጂ ነው መጠቀምም የሚችሉት። ከዛ በላይ ከሆነ ያው ትክክለኛ ኩባንያ ሆነው ቴክኖሎጂም ተጠቅሞ የማውጣት ነገር አለ እና የስራው ጠባይ ራሱ የጉልበት ስራ ነው። የጉልበት ስራ ነው ማለት ነው። በዚህ ደግሞ የሚተዳደሩ በጣም ብዙ ናቸው። በጣም በቤተሰብ ደረጃ ሲታይ እኛ ሀገር ብቻ ሳይሆን በዓለም ላይ በመቶ ሚሊዮኖች የሚቆጠሩ ህዝብ በዚህ በባህላዊ ማዕድን ማውጣት ስራ ላይ እየተሰማሩ ናቸው እና ቴክኖሎጂውም የለ ጉዳት አለው። አሁን በቅርቡ እንደምንሰማ አሁን ወሎ ውስጥ እንዲህ ተደርምሶባቸው ኦፓል ሲያወጡ ማለት ነው ተደርምሶባቸው እዛ ብዙ አደጋ ደርሷል። ያጋጥማል እንግዲህ ትግራይ ውስጥ ወርቅ ሲወጣ አንዳንድ ጎጂ የሆኑ ኬሚካሎችን የመጠቀም አዝማሚያ አለ። ያው እነሱ አለ እንግዲህ ይሄ አሁን በማዕድን ሚኒስቴር እንግዲህ ደንብና ስርዓት ወጥቶለት ያው የማሻሻል ነገሮች እንዳሉ አውቃለሁኝ። ግን ቀላል ነገር አይደለም። በጣም ብዙ ሰው ነው የሚሰማራው። ህገ ወጥነት አለ፣ ወደ ውጭም ይላካል የተገኘው እና ትንሽ ቴክኖሎጂ የመደገፍ ስልጠና የመስጠት በማህበር ማደራጀት እነኚህ ሁሉ ተግባራት አሉ። በማዕድን ሚኒስቴርም እንደሚደረጉ እናውቃለን። እና የውጭም የተባበሩት መንግስታትም ሌሎችም የውጭ ድርጅቶች ሁሉ ይደግፋሉ እንዲህ ያለ ነገር እና አልፎ አልፎ አለ ማደራጀት በማህበር ከዛ መለስተኛ ቴክኖሎጂ እንዲጠቀሙ ማድረግ ገበያ ማመቻቸት እንዲህ ያሉ ነገሮች ከተስተካከሉ አገርም ህዝብም ብዙም የሚጠቀምበት ሁኔታ አለ። ትክክል። እንግዲህ አሁን እርስዎም አንስተውታል፣ ግን የማዕድን ማውጣት ላይ በመሰማራት በከባቢ ጥበቃ በአጠቃላይ ሁኔታዎች የሚደርሱ ጉዳቶች አሉ። የተወሰኑት ይሄ ጉዳት ሊደርስ ይችላል። እንደሚታወቀው ከአፈር ደህንነት ጋር የሌሎች የከርሰ ምድር ሀብቶችን ከማሳጣት አንጻር ኬሚካሉም የሚደርሰውን ጉዳት የተወሰነ ብናሳይ ደስ ይለኛል። በዚህ ማዕድን ማውጣት ሂደት ውስጥ ከባቢ ላይ ምን ጉዳት ይደርሳል፣ እንደው እንዴት መቋቋም ይቻላል የሚለውን ትንሽ ብንዳስሰው። ይሄ ትልቅ ጥያቄ ነው። እንግዲህ ማዕድን ሲወጣ ያው የስራው ጸባይ ምንድን ነው? አካባቢውን ልዩ ያደርገዋል። ያው መቆፈር አለ፣ መዛቅ አለ፣ ከአንዱ ቦታ ወደ ሌላው ማለት አለ እና አካባቢውን አጠቃላይ ይለውጠዋል። እንኳንስ ባህላዊ ማዕድን አውጪዎች ይቅርና ትልቅ ኩባንያዎች እንኳን
ይሄን በሚሰሩበት ጊዜ ብዙ አካባቢውን ይለውጣዋል። ምንድነው ቅርጹንም ምንንም አፈር ከዚህ ወደዛ ከማቻል ማጠቢያ ፈሳሽ ነገር ይመጣል ነዳጅ ምንድነው የሚጎዳ ነገር አለ እና ብዙ ጉዳት አለ ምንም ጥርጥር የለው። ያንን እንግዲህ በእንስሳት ጤና ላይ ሰዎች ጤና ላይ አካባቢ ብክለት አካባቢን በመለወጥ አፈር በላሸት የተያዙ ብዙ ነገሮች አሉ። ይሄ ግን ህግ አለው። ህግ ከማስከበር አንፃር ከተሄደ ግን እነኚህ ሁሉ ችግር መሆን የለባቸው በመሰረቱ። በተለይም ትልቅ ኩባንያዎች ሲመጡ አብረው የሚፈርሙት ስምምነትም አለ። አካባቢን ወደ ነበረበት ቦታ መመለስ፣ እንደገና ጉዳት የሚያመጡ ነገሮችን ሁሉ ጥንቃቄ ማድረግ የሚባል አለ እና ህግ የትኛውም ማዕድን ህጉ ላይ የተገለጸ ስለሆነ አካባቢን መጠበቅ አንዱ ትልቁ ኃላፊነት። ከዛም አልፎ ተርፎ እንደውም ለአካባቢው ነዋሪ ጠቀሜታዎች ሁሉ ማግኘት አለባቸው የሚባል አካሄድ አለው። ይህ እንግዲህ ህጉ ስርዓቱ በደንብ ክትትል ቁጥጥር ከተደረገበት ይመለሳል። ዞሮ ዞሮ ግን በጣም በርካታ ጉዳቶች አሉት። በእንስሳት ጤና ላይ፣ በሰዎች ጤና ላይ ኬሚካሎች መጠቀም አለ። እነኚህ አካባቢው ጠቅላላ ሊበከል የሚችልበት ሁኔታ አለና ጉዳቶችም አሉት። ግን አብሮ ጎን ለጎን መሄድ ያለበት ነገር ነው። ጥቅሙ ሲገኝ አካባቢውንም ደግሞ እንደገና መመለስ እና ጥንቃቄ ማድረግ ተገቢ ነው። አሁን ቅድም እንዳለው እንግዲህ የባህላዊ ማዕድን አውጪዎች ብዙ ጊዜ ያው ጥንቃቄም የለ፣ እዚህ ቆፍረው ካላገኙ እዛ ጋር ይቆፍሩታል፣ ይሄ ባለበት አይመለስም፣ ብዙ ስብስብ ነገሮች አሉ። የሚጠቀሙበት ኬሚካል አለ፣ ይሄ ደግሞ እያደር አካባቢውን ይጎዳል። ቀስ በቀስ ወደ ከርሰ ምድር ውስጥ እየገባ ብዙ ችግር ይፈጥራል እና ይሄ አሁን የአካባቢ ጥናትም የአካባቢው አስተዳደር መቆጣጠር ያለበት ሂደት ነው እንጂ ተፈጥሮ ራሱ የማዕድን ማውጣት ስራ ይህን አይነት ችግር እንደሚያመጣ ይታወቃል። በትክክል። ሌላው ቅድም እንግዲህ ከማዕድናት ውስጥ አሁን በወተር ፖለቲክስ ተብሎ በጣም በትልቅ ሁኔታ የዓለም ሀገራት የውዝግብ መነሾም የሚሆን ነገር ነው እና የከርሰ ምድር ውሃ የኢትዮጵያን እንግዲህ ይሄ ሃይድሮሎጂክ ዑደት የምንለው ሰርኩሌሽኑ ላይ በተለይም የበረሃማና ደረቅ አካባቢዎች ላይ ምን አይነት ጠቀሜታ አለው? ከርሰ ምድር ውሃ እንግዲህ ምንድን ነው? ከዝናብ ከሚፈሰው ወደ ውስጥ እየሰረገ እየገባ ቀስ በቀስ አለት ውስጥ የሚጠራቀም ማለት ነው። ልክ አንዳንድ አለቶች ውሃ ይይዛሉ። በቃ መበስበስ ሳይሆን በቃ ውሃ የመያዝ ችሎታ አላቸው። ልክ ማቆር ሳይሆን ውስጣቸው በጥቃቅን ቦታዎች ውስጥ ውሃ ይኖራል። አሁን ውሃ አምጥተህ ልብሴ ላይ ብታፈሰው ለምሳሌ የተወሰነ ውሃ ውስጡ ይቀራል። ምን ውስጥ ገባ ብንል አሉ ጥቃቅን ነገሮች እዛ ውስጥ ገብቶ ይቀራል። እና አንዳንድ አለቶች እንደዚህ ውሃ የመያዝ እንደ ስፖንጅ ውሃ የመያዝ አቅምና ችሎታ አላቸው። እና በመሬት መሰንጠቅ በአፈር ውስጥ አልፎ ተርፎ ቀስ በቀስ እየሰረገ ወደ ከርሰ ምድር ገብቶ አለት ውስጥ ይጠራቀማል። ይሄን ነው እንግዲህ የከርሰ ምድር ውሃ የምንለው። እና ትልቅ ሀብት ነው በጣም በጣም። እና በተለይም ደግሞ ውሃ አጠር አካባቢዎች በጣም ያስፈልጋል። በተለይ በረሃማ አካባቢዎች አሁን ወደ ስምጥ ሸለቆ ብንሄድ ለምሳሌ ዝዋይ፣ ሐዋሳ እስከ ላይ እስከ መተሃራ እንደዚህ ይዞ እስከ አርባ ምንጭ አፋርን ጨምሮ ማለት ነው ቦታ ነው። ዝናብ እጥረት አለ ብንል እንኳን የከርሰ ምድር ውሃ አለ። ግን ከርሰ ምድር ውሃ መኖሩ ብቻ አይደለም፣ ጥራቱም ደግሞ በጣም ያስፈልጋል። ሊጠጣ የሚችል ውሃ ነው ወይ? አሁን ስምጥ ሸለቆ ውስጥ ያለው ውሃ ለምሳሌ ፍሎራይድ የሚባል እንትን አለ። የሚያጎብጥ ወደ ወንጂ የሚሰሩ ሰዎች የቀድሞ ሰዎች እሱን እየጠጡ የአጥንት መጉበጥ ሌላ በሽታ ያመጣል፣ ፍሎራይድ ይባላል። ስለዚህ ውሃው አለ፣ የፈላ ውሃ ነው። ግን አንዳንዴ ደግሞ ጥራቱ ለመጠጥ ለሌላም ለእርሻም ላይሆን ይችላል እና አሁን እዛ አካባቢ ውሃ አለ፣ ግን እየተጣራ ነው የሚወጣ በቴክኖሎጂ ትንሽ እየተሻሻለ ለመጠጥ ይሆናል እንጂ ለዛ ጥርስ ያበላሻል፣ አጥንት ያበላሻል፣ እንደዚህ አለ። ስለዚህ ውሃ ይኖራል። እሱም ደግሞ የሚገኘው ምንድነው? ሁሉም ቦታ አለ፣ በተቆፈርበት ቦታ ሁሉ ውሃ አይገኝም። የሚገኝበትም ወይም የተለያየ ጥልቀት ሊሆን ይችላል። የራሱ አካሄድ አለው፣ ልዩ ምርምርና ጥናት በአሁኑ ጊዜ በጣም ሰፊ ነው። እንደውም አዲስ አበባ ራሱ አሁን
ህንፃዎቹ በየሆቴሎቹ የራሳቸው ጉድጓድ እያስቀፈሩ ውሃውን የሚያወጡበታል። እና ትልቅ ሀብት ነው የከርሰ ምድር ውሃ። በጣም ለእኛ ሀገር ደግሞ በጣም እጅግ ጠቃሚ ነው። እና ለእርሻም ሊሆን ይችላል፣ ለመስኖ ለመጠጥ ሊሆን ይችላል፣ ለኢንዱስትሪ ሊሆን ይችላል። በየቦታው አለ እና ሁሉም ቦታ ግን አይገኝም። ይህንን ደግሞ ማሰብ አለብን። ቢገኝ ደግሞ አንዳንዴ ጥራቱም አንዳንዴ ጥልቀት ይኖራል። በአሁኑ ጊዜ ደግሞ ጉድጓድ መቆፈር 200 ሜትር 300 ሜትር ምን ያህል ውድ እንደሆነ መገንዘብ ያስፈልጋል። ግን ዞሮ ዞሮ አንተ ላልከው ጥያቄ እጅግ ጠቃሚ ነው። ውሃ በጣም አስፈላጊ ነው እና በዚህ ዙሪያ ደግሞ ሀብቱ አለን ሞላ ጎደል። ከዝናብ በተጨማሪ ከከርሰ ምድርም ደግሞ እናገኘዋለን። በነገራችን ላይ ቅድም ካነሳሁት ጋር የከርሰ ምድር ውሃ አሁን የአባይ ችግር አለ። የአባይ ውሃ ግድባችን ግብፅ፣ ሱዳን ይላሉ። ግብፃውያን እኮ የግብፅ ከርሰ ምድር ውሃ በጣም ከኛ እጥፍ የሆነ ከርሰ ምድር ቁጭ ብሎ እና ለስንት መቶ ዓመታት ሊበቃት የሚችል ያህል የከርሰ ምድር ውሃ አለት። ይህ እንግዲህ እኔ እንኳን በዚህ ጥናት ውስጥ የተሳተፍኩ ባልሆንም እንደ ባለሙያ ከሞላ ጎደል የማውቀው ነገር ነው። እና ብዙ ሀገራት አሁን በረሃ የሚመስሉት ከስራቸው የተኛ ውሃ አለ እና በአሁኑ አጠቃቀማቸው እንኳን እየተጠቀሙ ለመጠጥም ለኢንዱስትሪም ምንድነው ለእርሻም እየተጠቀሙበት ያለው የውሃ ብዛት እጅግ ብዙ ነው በጣም እና ያ ሀብትም ጭምር እንዳለ ማወቅ አለብን ለማለት ነው። በጣም ጥሩ። እንግዲህ ወደ አጠቃላይ ወደ ስነ ምድር ጥናቱ እንመለስና እኛ ሀገር እናንተ ከባለሙያዎችም አንጻር አሁን ወጣቶችንም ሌሎች ትውልድ አሁን የመጪውን ትውልድም ከማሰልጠን አንጻር እንዴት እየሄደ ነው? በምን ያህል ደረጃ ነው የስነ ምድር ጥናት እየተደረገ ያለው? ጥልቀቱ እስከ አሁን የስነ ምድር ትምህርት እንወስደው በዩኒቨርሲቲዎች ደረጃ በጣም ብዙ ዩኒቨርሲቲዎች በሀገራችን ውስጥ አሁን ይህንን ትምህርት እየሰጡ ናቸው። ማለትም የስነ ምድር ባለሙያዎች በየዓመቱ እየተመረቁ ናቸው እና በአሁኑ ጊዜ ያሉት የስነ ምድር ባለሙያዎች በሺዎች የሚቆጠሩ ናቸው። 10,000-100,000 ሊደርስም ይችላል ብለን እንገምታለን። ይህ እንግዲህ በአፍሪካ ደረጃም ስናይ በጣም ከፍተኛ ባለሙያ አለን ማለት ነው። ግን እነኚህ ባለሙያዎች ወጥተው ተምረው ምን ብለው የሚሰማሩበት ዘርፍ ደግሞ እያጡ በአሁኑ ጊዜ በጣም ያው ችግር አለ። ኢንዱስትሪው እንደተጠበቀው የማዕድን ኢንዱስትሪው እንደተጠበቀው ሰፍቶ ዘልቆ ማዕድናት ወጥተው የሚባል ነገር ስለነበረ ቀድሞ ሀሳብ በአሁኑ ደረጃ እሱ ስላልተደረሰበት ብዙ ባለሙያዎች ይወጣሉ አሉን ማለት ነው። በምርምር ደረጃም ስንሄድ በስነ ምድር የሚደረገው ምርምር በዩኒቨርሲቲዎች ማለት ነው፣ የውጭ ተሳታፊዎችም አሉ፣ ተባባሪዎቻችን አሉ። የሀገራቱ ከአውሮፓ፣ ከአሜሪካ፣ ከእንደዚህ ከጃፓን እንደዚህ እየመጡ የእኛን ሀገር ከሳይንስ እውቀት አንጻር ምርምር ያደርጋሉ እና እኛም እዛ ውስጥ እንሳተፋለን። ስለዚህ በምርምርም ደረጃ እንደ አሉ ከሚባሉት ምርምሮች ውስጥ የስነ ምድር ምርምር በጣም በጣም የሄደ ነው ማለት እንችላለን። በተለይም ደግሞ የስምጥ ሸለቆ የምንለው ሌሎች ሀገራት ውስጥ ስለሌለ እኛ ሀገር በጣም አመቺ ነው። ስምጥ ሸለቆ ምንድን ነው? እንዴት ነው የሚፈጠረው? እንዴት ነው እየሰፋ የሚሄደው? ወደፊት ምን ይሆናል? ምን አደጋ ያመጣል? የሚለውን ጥናትና ምርምር በሰፊው የሚደረግበት ነው። በየዘርፉም እንደዚሁ ምርምሮች አሉ እና ጥናትና ምርምሩ የሄደ ነው። ከዚህ በተጨማሪ ግን ትልቁ ጥናት ደግሞ የሚደረገው በተለይም ደግሞ ከሀብት አንጻር ቅድም እንዳልኩት በማዕድን ሚኒስቴር የኢትዮጵያ ጂኦሎጂካል ሰርቬይ ይባላል። በአሁኑ ሰዓት የኢትዮጵያ ጂኦሎጂካል ኢንስቲትዩት ይባላል። ይሄ ስራቸው ካርታ መስራት ነው። ካርታ ማለትም ቅድም የጠየቀኝ አይነት ምን አይነት አለቶች የት ቦታ ይገኛሉ፣ ድርብርብነታቸው፣ እድሜያቸው፣ ምን ይዘት ይኖራቸዋል ከሀብት አንጻር እያለ የተሰራ የኢትዮጵያ ካርታ በአሁኑ ሰዓት አለ። ግን ይሄ ዝርዝር አይደለም ወይም ጠቅላላ እውቀት ነው። ወደፊት ግን የሚፈለገው ምንድነው? በጣም በእያንዳንዷ አካባቢ ያለው ጂኦሎጂ ስነ ምድር እስከ ጥልቀት ድረስ ማለት ነው፣ ይሄ ከላይ ያለውን ብቻ አይደለም ማወቅ ይፈልጋል። አሁን ያደጉ ሀገራት የደረሱበት በየአንዳንድ ሜትር ያውቃሉ ማለት እንችላለን ያላቸውን። ይሄ ደግሞ ብዙ ጠቀሜታ አለ። አሁን እንደ አዲስ አበባ ያለ ከተማ አሁን እያደገ እንደዚህ እየሰፋ ሲሄድ ከርሰ ምድሩ አይታወቅም ብዙ። ወደፊት እኮ ነገ ተነገ ወዲያ እነኚህ ህንፃዎች እኮ ሲሰሩ፣ በተለይም ደግሞ ትራንስፖርት ሲሰራ ሌላ ዓለም እንደምናየው ውስጥ ለውስጥ ነው የሚገኘው፣ አለት ውስጥ። ወደፊት ወደ ታች እኮ 300 ሜትር ድረስ ሁሉ ተቆፍሮ ውስጥ ለውስጥ ከተማ ይሰራል፣ ባቡር ይሄዳል፣ ምን ይላል።
ካሁኑ አልተጠናም አናቀው እነ ነገራቸውም ሰዎች አይመስላቸውም ያጭር ጊዜ ምልከታና ይታ ነውኝ ያለና ከወደፊቱ ሌሎች ዓለም ከደረሱበት ሁኔታ ካሁኑ ማሰብና መገንዘብ ያስፈልገናልና የስነ ምድር ጥናት ለምናቀው ወይም ለምንፈልገው ሀብት ብቻ ሳይሆን ለጠቅላላ ዕውቀትም ያስፈልገናል። ከተማዎች ሲስፋፉ ጂኦሎጂ ያስፈልጋል። መድርመስ አለ፣ መድር መንቀጥቀጥ ይመጣል፣ ቮልካኖ መፈንዳትም ሊመጣ ይችላል። እና ለነኚህ ሁሉ ጥሩ ነገሮችም አሉት፣ በጎ ነገሮችም አሉት። የዛን ያህል ደግሞ ችግሮችም ተከትለው ይመጣሉና እጅግ ጠቃሚ ሳይንስ እና ትምህርት ነው። የበረታ ጥናት አለን ማለት ነው በዚህ ለኛ ሀገር ላይ። ፕሮፌሰር እኔ ጥያቄን እዚያ ገታ ላርግና እንደው እስካሁን ማንሳት ነበረብህ ምንነክቶ ሆኖ የሚሉት ነገር ካለ እናንሳስቲ። ለከርሰ ምድር ጥናት ለጂኦሎጂ ጥናት ከፍተኛ ትኩረት ቢደረግ ሁሉም ተጠቃሚ ነው። ደግነቱ ደግሞ የጂኦሎጂ ሀብት ወይም የከርሰ ምድር ሀብት የአንድ ሰው ሀብት አይደለም፣ በእኛ ሀገር ሁኔታ የሀገር ሀብት ነው። አሁን አንዳንድ ሀገሮች አሜሪካ በተለይ አንተ አንድ አካባቢ ካለ እኮ እዛ የሚገኘው ሀብት በሙሉ ያንተ ነው። ነዳጅ ቢወጣ አንተ መሬት ላይ እስከሆነ ድረስ የግለሰብ ነው። እኛ ሀገር በህግና በንትን የሀገር ሀብት ነው፣ የህዝብ ሀብት ነው። እና ይህን ሀብት ንቀን መሄድ የለብንም። ምልክቶች ብዙዎች አሉ፣ ትኩረት ይደረግበት። ሀገር አንዴ መርታ ልታደርግበት የሚችል ሁኔታ እንዳለ ለማስገንዘብ ወዳለሁ። ይህን አጋጣሚ እንግዲህ በዚህ መልኩ ልጠቀምበት ብዬ ነው። በጣም ጥሩ። ተመልካቾቻችን ዛሬ ስለ ጂኦሎጂ፣ ስለ ምድር እና ስለ ምድር ጥናት እያነሳሳን ከፕሮፌሰር ጋር ስንጨዋወት ቆየን። እርሳቸውን እንግዲህ ደግሜ ሌላ ጊዜ የማገኛቸው ይሆናል፣ እንዲሁ በትንሹ የምንላቀቅ አይደለም። ለዛሬ ግን እዚሁ ስቱዲዮ ድረስ መጥተው ይህን የመሰለ ቆይታ ስላደረግን በእኔም በተመልካቾችም ስም እጅግ በጣም አመሰግናለሁ። እኔም በጣም አመሰግናለሁ። በዛሬው የተፈጥሮና ሳይንስ ዝግጅታችን ስለ ስነ ምድር እና የምድር ውስጥ ሀብቶቻችን ስናወራ ስንወያይ ቆየን። ፕሮፌሰር እንዳሉት እንግዲህ ከብዙ የዓለም አቀፍ ተቋማት ጋር እነዚህ ማዕድንን አውጥተው እሴት በማከል ከሚጠቀሙ ለሀገሪቱም ገቢ ከሚያስገኙ ተቋማት ጋር ብዙ እየተሰራ እንደሆነ ነግረውናል። እና ግን ወደፊት ብዙ ስራ ይጠበቅብናል፣ እች ብቻ አይደለችም፣ አቅም ያለውም ሀብት ብዙ ነው፣ ካርታ ተዘጋጅቶለታል ሲሉ በጣም አጽንኦት ሰጥተው እንደተናገሩ የምታስታውሱት ነው። ለዛሬ ያልነውን እዚህ ጋር ልናበቃ ነው። ሁሌ እንደምናደርገው ሁሉ ደግሞ የዶክመንተሪ ዝግጅት ይኖረናል። እሱን ዶክመንተሪ ልጋብዛችሁና የዛሬውን በዚሁ እናብቃ፣ ልሰናበት። ዮሐንስ ተስፋ ሳስተናግዳችሁ ቆየው። ቀጣይ ሳምንት በሌላ ሀሳብ፣ በሌላ የውይይት ርዕስ እስከምንገናኝ ድረስ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በኢሳት@gmail.com እና በሌሎች የኢሳት አድራሻዎች እንድታደርሱን ይሁን ብያለሁ። ዮሐንስ ተስፋ ሳስተናግዳችሁ ቆየው። ቀጣይ ሳምንት እስከምንገናኝ ድረስ ሰላም ሁኑ። Almost 4 centuries ago 400 ዓመታት ገደማ በፊት መርከበኛው ሲንባድ የቆሞሮን ደሴት ከመርከብ ወለል ላይ ተመለከተ። ጃዛይር አልቃመር የጨረቃ ደሴቶች የሚል ቅጽል ስም ሰጥቶታል። በዚህ ሂደት ቃማር ወደ ቆሞር ተለወጠ። በታዋቂው የሞዛምቢክ ቦይ ውስጥ የሚገኙት እነዚህ ደሴቶች በአፍሪካ ምስራቅ የባህር ዳርቻና በማዳጋስካር ደሴት መካከል ይገኛሉ። ለዘመናት የቆሞሪያን መርከበኞች የቀይ ባህርን ማዕበል ለማሰስ በውቱር የሚባሉ ትንንሽ የአረብ ጀልባዎችን ተጠቅመዋል። እነዚህን አራት የህንድ ውቅያኖስ ደሴቶች ማየት ያስደስታቸዋል። ነገር ግን ለማሽተትም ከማየት እኩል ናቸው። ቅርንፉድ፣ ኔትሜግ፣ ያላንግ ያንግ እና ቫኒላ ወደ ዓለም ከመላካቸው በፊት ከደሴት ወደ ደሴት ይጓዛሉ። በርካታ የቅመማ ቅመም እርሻዎች ኮሞሩን የሽቶ ደሴት ቅጽል ስም አሰጥቷታል። ያላንግ ያንግ እርሻ ያለው የአንጇን ደሴት ለዚህ ምርጥ ምሳሌ ነው። እነዚህ የከዋክብት መልክ ያላቸው ቢጫ አበቦች ለስላሳ ሽታ ያላቸውና ከደሴቲቱ ውድ ሀብቶች ውስጥ ጥቂቶቹ ናቸው። የኮሞር 80% የዓለምን ፍላጎት በያላንግ ያንግ ያቀርባል። በመንደሮቹ ዙሪያ ባሉ የዘንባባ ዛፎች ጥላ ውስጥ ያደገው ያላንግ ያንግ ዓለምን ለማጥለቅለቅ በእጅ ይመረታል።
የሚመረተውን አስፈላጊ ዘይት ወደ ውጭ ለመላክ ብቻ ተወስኗል። በትልቅ የተለያዩ ሽቶች ቅንብር ውስጥ ጥቅም ላይ ይውላል። Of a large variety of perfumes. አርቴ ተጫኑ የአረብ ጀልባዎች ያላንቅ ፍላጎትን ለመምላት ባንጁዋን ይቆማሉ። ኤክስትራክት Not far from the plantations, a number of old distilleries continue to function. ከሾቹ ብዙም ሳይርቅ በርካታ የቆዩ አዘጋጆች መስራታቸውን ቀጥለዋል። ከባቢው ሴቶች በእጅ የተሰበሰቡትን አበባ ይዘው ይመጣሉ። አንድ ጊዜ ተሰብስቦ ከተቆጠረ በኋላ አበቦቹ ዘይቱን ለማውጣት በሚያስችል ቀለል ያለ ባህላዊ ዘዴ በመጠቀም ይረጫሉ። የመዳብ ጎድጓዳ ሳህን ለመሙላት ከ150 ኪሎ ግራም በላይ አበባዎች ያስፈልጋሉ። ቧንቧዎቹ ሃይሞላሉ። ሲሞቁ ልክ እንደ የግፊት ማብሰያ አይነት እንፋሎት ይፈጥራሉ። በአራት ሰዓታት ማብቂያ ላይ በ65 ዲግሪ ግማሽ ሊትር ጥራት ያለው ዘይት ይቀላል። ይህ ረቂቅ ይታሸግና ከዚያም አንጁዋን ውስጥ በባምቧዋ ኩባንያ ይሸጣል። ስውርና የተጣራው ያላንግ ያንግትነት በዙሪያው ባሉ መንደሮችና የዘንባባ ዛፎች ላይ ይንጠባጠባል። ደሴቲቱ በሙሉ በሚጣፍጥ ቀላል ማዛ ይሸፈናል። ባምቧ ባንጁዋን አቅራቢያ የምትገኝ ትንሽ መንደር የደሴቲቱ ትልቅ የእጽዋት ፋብሪካ የሚገኝባት ናት። The subtle and refined scents of Ilong Ilong waft over the surrounding villages and palm trees. The entire island is covered in a deliciously light fragrance. Bamboa, a small village near Anjouan, is home to the archipelago's largest plant distillery. A relic of French colonialism, the Bamboa company continues to produce a variety of essences. የፈረንሳይ ቅኝ ግዛት ቅርስ የሆነው የባምቧ ኩባንያ የተለያዩ ነገሮችን ማፍራቱን ቀጥሏል። እነዚህ በባሲል የተሞሉት ብዙ ሊትር ዘይት ይመነጫሉ። ይህም በፋርማሲዮፒያ ወይም ለሽቶ ማምረት ያገለግላል። ከትውልድ ወደ ትውልድ የማሸጋገር ዘዴዎች በባህላዊ ፋሽን ይተላለፋሉ። ፋብሪካው የተከበረውን ዓለም አቀፍ ዝናውን ማስቀጠሉ አስፈላጊ ነው። The distillation methods are passed down in traditional fashion. It's important that the distillery continue to uphold its prestigious international reputation. My name is Ahmed Ali and I've been working here at the distillery for the past Ahmed Ali ይባላል እዚህ ዲስቲል ፋብሪካ ውስጥ ላለፉት 15 ዓመታት እየሰራው ነው። አባቴ ከመሄዱ በፊት እዚህ ለ50 ዓመታት ሰርቷል። እኔም በርሱ ቦታ ተተካ። እዚህ የሽቶ ጽዋትን ያላን ግን ከውጭ የሚገቡ ቅርንፉድና ባሲልን እናመርታለን። ከዚያ በፊት ቲዮሮዝ፣ ፓቾሊ፣ ብርቱካንም አበባ እናስወግዳለን እና ቫኒላ እናደርግበታለን። እነዚህ ሁሉ ምርቶች በጀልባ ወደ ባምቦ ይመጣሉ። ጀልባዎች እንደ ማዮቴ፣ ማዳጋስካር ግራንድ ክሪሞት ሞሄሌ ካሉ ደሴቶች ይደርሳሉ። ከሲሳል ያላንግ ባሲል እዚህ የምንሰራውን ሁሉ ይዘው ይሄዳሉ። ይዘቶቹ በጀልባ ወደ ግራንድ ክሪሞት ይላካሉ እና ከዚያ ሽቶ ለመስራት ወደ ፈረንሳይ ወደ ግራሴ ይሄዳሉ። በጸጋ የባህር ላይ ባህል አላት። የእስር ቤቱ መቀመጫ በቤሎ ሶሜሪ በምዕራብ የባህር ዳርቻ ላይ በምትገኝ ትንሽ የወደብ ከተማ ትልቁን የጀልባ ግንባታ ቦታ ታኮ ይገኛል። እዚህ ጀልባዎቹ በማዳጋስካር የባህር ዳርቻ ርዝማኔ ላይ ብቻ ስለሚዘዋወሩ የባህር ዳርቻዎች ሾኖሮች ይባላሉ። ቤሎ ሶሜሪ ሌላ የተለየ ባህር ያለው
በእንዲሁ ለግምግም ሆኖ piled high with plant extracts. የእጽዋት ተዋጽኦዎች ቆልለው የአረብ ጀልባዎች ግራንድ ክሬምት ውስጥ ወደ ሞሮኒ ይሄዳሉ። ንፋሱ የተረጋጋ ከሆነ በሶስት ወይም በአራት ቀናት ውስጥ ወደ ደሴቲቱ ይደርሳሉ። ከዚያም መርከበኞቹ በሲሳል የተሞላጭነት ይዘው ወደ ማዳጋስካር ያመራሉ። ሲሳል ለጀልባዎች ገመዶችን ለመስራት ጥቅም ላይ ከሚውለው ጋር ተመሳሳይ የሆነ የተፈጥሮ ፋይበር ነው። ይህ የአሰሳ ዘዴ ለመበላሸት ቅርብ ነው። እንደውነቱ ከሆነ የታዋቂው የኦማን ቡት ቀጥተኛ ዘሮች የሆኑት ክሪሞት አራት ትክክለኛ የአረቦት ጀልባዎች ብቻ ቀርተዋል። በአሁኑ ጊዜ እነዚህ ጀልባዎች በክፍት ባህሮች ለመጓዝ በተሻለ ሁኔታ በዝግታ በሞተር ጀልባዎች እየተተኩ ናቸው። ማላጋሲ በመሬቷ ቀለም ቀይ ደሴት የሚል ቅጽም ተሰጥቷታል። ማዳጋስካር ለረጅም ጊዜ ተወዳጅ የፈረንሳይ ቅኝ ግዛት ሆና ቆይታለች። ታሪኩ የጀመረው በአንድ ሺህ ዓመተ ምህረት ሲሆን የመጀመሪያዎቹ ስደተኞች በአፍሪካ ባህርና ከኢንዶኔዥያ ሲደርሱ ነው። ምንም እንኳን የመጀመሪያው የአካልና የቋንቋ ልዩነት ቢኖርም ልዩና አንድነት ያለው የማላጋሲ ባህል ተፈጠረ። የህዝቡ ቁጥር አሁን 12 ሚሊዮን ሲሆን 20 የተለያዩ ብሔረሰቦች አሉ። Nicknamed the Red Island for the color of its land, Madagascar has long been a favorite French colony. Its history began in the year 1000 when the first immigrants arrived by way of the African Sea and from Indonesia. Despite initial physical and linguistic differences, a unique and united Malagasy culture was created. The population now numbers 12 million with 20 different ethnic groups. Madagascar also possesses a rich maritime tradition, the cradle of which is located in Belle-sur-Mer, a little port town on the west coast that houses one of the largest boat construction sites. Here, the boats are called coastal schooners because they only circulate along the length of the Madagascar coastline. Belle-sur-Mer has another particular attribute. It is the only place where one can find salt marshes. These marshes supply salt to the whole country, as well as to Comore, which has none of its own. The schooners leave Majunga, the principal port of Madagascar, and descend the coastline to get salt from Belle-sur-Mer. This salt marsh is spread out over many acres of land. አንድ ሰው የጨረግረጋማዎችን የሚያገኝበት ብቸኛው ቦታ ነው። እነዚህ ረግረጋማዎች ለመላው ሀገሪቱ ጫም ያመርታሉ። ሾኖቹ የማዳጋስካር ዋና ወደብ የሆነውን ማጁጋን ለቀው ከቤሎሶሜሬ ጨው ለማግኘት የባህር ዳርቻውን ይወርዳሉ። የጨው ማርሽ በብዙ ሄክታር መሬት ላይ የተንሰራፋ ሲሆን ከዚህ ውስጥ ባለቤቱና አስተዳዳሪው 175 ብቻ በማልማት 7000 ቶን ጨው በየአመቱ ያመርታሉ። Thank you.
ወደ 300 የሚጠጉ ሰዎችን ቀጥሮ የሚሰራ ሲሆን ሁሉም ስራው አሁንም በባህላዊ መንገድ በእጅ እየተሰራ ነው። በነፋስ ላይ ብቻ በመተማመን ሾነር ለየትኛውም የመለኪያ ቀን ዋስትና ሊሰጥ አይችልም። እንደ ንፋስ ፍጥነት ይህ ጉዞ ከብዙ ቀናት እስከ ብዙ ሳምንታት ሊወስድ ይችላል። አንዳንድ ጊዜ መርከበኞች ቆም ብለው ንፋሱ አቅጣጫውን እስኪቀይር ድረስ ይጠብቃሉ። ግን ከአብዛኛዎቹ የዓለም ሀገሮች በተለየ እዚህ ያሉት ሰዎች አይቸኩሉም። But unlike most Occidental countries, the people here are not in a hurry. ዛምር ተደረገ ደስታም ተዘደገ የተበራን ነው ደግሱ ኩራስ ይከከና ጂሱ ሳይንስ ደረሰ ደረሰ ዓለም ገዘከ በተበቆና ስፍራው ተከማ ጅሬት